Hello everyone, welcome to this channel. On this video we will discuss physical state of matter, which is in remedial chemistry chapter 3. Okay, እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ የምናየው ደግሞ የኛውን physical state of matter የሚለውን ነው ማለት ነው። Please ይህንን ቻናል subscribe ማድረግ እንዳትረሱ እንዲሁም ይህንን ቪዲዮ ደግሞ ላይክ አድርጉ። Okay, እናመሰግናለን ለምታበረታቱን ልጆች። Okay, እዚህ ጋር introduction ላይ ስለ matter physical state of matter ነው የሚያወራው። Matter mendino, it is anything, no? Minimum minus nagar matter libalisla, space na mass ya low malatno. Na in matter yaran define minarago, it is anything which or that occupies space and has mass. It can exist in the form of gas, liquid, or solid. Yo matter which, but three ainat form, likamatuishlalu, gas, leonichla, gas, leonichla, and dium demo, liquid leonichla, fasash leonichla. እንዲሁም ደግሞ ሶሊድ ጠጣር ነገሮች ሊሆኑ ይችላሉ። ስለዚህ አንድ ማተር የምንለው ነገር በሶስት ስቴት ሊገኝ የሚችል ነገር ማለት ነው። በአለም ላይ ሲምፕለስት ማተር አሁን እኛ በሶስቱም ፎርም የምናገኘው ወተር ነው። ውሃ ሊኩዊድ ይሆናል፣ ፈሳሽ ይሆናል ነውም። እንዲሁም ደግሞ ሲጠጥር ሶሊድ ይሆናል። በረዶ ስናደርገው ፍሪጅ ውስጥ ከተን ወይ ደግሞ ቀዝቃዛ ቦታዎች ላይ ወደ በረዶነት ይቀየራል። እንዲሁም ደግሞ ስናፈለው ጋዝ ይሆናል። ስለዚህ ወተር ኢዝ ዘ ኦንሊ ዘ ሲምፕለስት አወር ዴይሊ ላይፍ ኤግዛምፕል ነው ወተር በሶስቱም። ኦር ደግሞ ዘ ኦንሊ ማተር ዛት ኤግዚስት ኢን ስሪ ፎርምስ ኢን ዘ ወርልድ በአለም አቀፍ ደረጃ በሶስቱም መንገድ በሊኩድም በጋዝም በሶሊድም ሊገኝልን የሚችለው ውሃ ነው ማለት ነው። ስቲም ወተር ኢን ዘ ፎርም ኦፍ ጋዝ፣ ወተር ኢን ዘ ፎርም ኦፍ ሊኩድ፣ አይስ ወተር ኢን ዘ ፎርም ኦፍ ሶሊድ። እነዚህ በሙሉ ምንድን ናቸው ማለት ነው? የውሃው አካላት ማለት አሁን ያልኳችሁ ነው ማለት ነው። ስቲም ሲባል አሁን ሲፈላ ነው። ወተር ኢን ዘ ፎርም ኦፍ ሊኩዊድ አለ፣ ያው አይስ በረዶ ሲሆን ጠጣር ነው። ስለዚህ እነዚህ ነገሮች ናቸው ማለት ነው ስለ ማተር ያሉት። ኦኬ ዘ ፊዚካል ስቴት ኦፍ ጊቭን ሳምፕል ማተር ዲፔንድ ኦን ዘ ቴምፕሬቸር ኤንድ ፕሬሸር። አሁን የማተሮች ፊዚካል ስቴታቸው ወይም ደግሞ አሁን ላይ ያሉበት ሁኔታቸው ዲፔንድ የሚሆነው በሁለት ነገር ነው፣ ቴምፕሬቸር እና ፕሬሸር። ያው ቴምፕሬቸር የአንድን ማተር ፊዚካል ስትራክቸሩን የመቀየር አቅም ስላለው ነው ተጽዕኖ ያደርግበታል። ዲፔንድ ሲሆናሉ እነዚህ ነገሮች ጥገኛ የሚሆኑት በቴምፕሬቸር እና በፕሬሸር ነው። ፊዚካል ስቴት ኦፍ ማተር በዚህ እነዚህ ነገር ነው ዲፔንድ የሚሆነው። ቼንጂንግ ዲስ ኮንዲሽንስ ኦር ቫሪያብልስ ሜይ ቼንጅ ዘ ቢሄቪየር ኦፍ ሰብስታንስ አስ ሶሊድ ሊኩዊድስ ጋዝ ኦር ፕላዝማ። ሶ ቼንጂንግ ዘ ኮንዲሽን ኦር ቫሪያብልስ ሜይ ቼንጅ ዘ ቢሄቪየር ኦፍ ሰብስታንስ። አሁን ምንድን ነው የኮንዲሽኑን መቀየር ማለት ምንድን ነው? የሰብስታንሶቹን ኮንዲሽን መቀየር የሚባለው ነገር ቢሄቨሩን መቀየር ነው። ለምሳሌ ሶሊድን ወደ አሁን ለምሳሌ ውሃ በሶሊድ ይገኛል ብለናል፣ በረዶ አይደለ? በረዶ ሲሆን ምን አድርገን ነው ይህንን ወደ ሌላው ቢሄቨር የምንቀይረው? ወይም ደግሞ ሌላኛው የወተር ፎርም አለ ሊኩድ አለ አይደለ? በረዶን ምን አድርገን ነው ፈሳሽ የምናደርገው? አቅልጠነው ነው በቃ። ስለዚህ ይሄ ቼንጂንግ ዘ ቢሄቨር ቢሄቨሩ መለወጥ የምንችለው በዚህ ወይ ነው። ኦኬ ሶሊድ ኢዝ ሪጅድ ኤንድ ፖሰስ ኤ ዲፊኒት ሼፕ። ሶሊድ የሚባለው ነገር የጸና ነገር ነው። ሪጅድ ማለት ያው የጸና ማለት ነው፣ እና ደግሞ ሼፕ ሊኖረው የሚችለው ነገር ነው ማለት ነው። ሊኩድ ያው የሚይዘው የኮንቴይነሩን ሼፕ ነው፣ ወይም ደግሞ የተያዘበትን። አሁን ውሃ ለምሳሌ በሃይላንድ የተቀዳ ውሃ የሃይላንዱን ሼፕ ነው የሚይዘው፣ በጀሪካን የጀሪካኑ ነው። በትልልቅ ነገሮች የተቀዳ በዛ በታንከር ሊሆን ይችላል፣ በሆነ ነገር የተቀዳው ያንን የእቃውን ሼፕ ነው የሚይዘው። ሼፕ የለውም፣ ፈሳሽ ነገሮች ሼፕ የላቸውም፣ ሼፕለስ ናቸው። የሚይዙት ግን የኮንቴይነሩን እነሱን የሚይዙ የሚያቅፉ ነገሮችን የዛን ነገር ሼፕ ይዛሉ። ኤክሰፕት ዛት ኢት ፎርምስ አ ፍላት ኦር ስላይትሊ ከርብድ አፐር ሰርፌስ ዌን አክትድ አፖን ባይ ግራቪቲ። ሶ በግራቪቲ ላይ ያው የኛው ግራቪቲን እዚህ ጋር ኔግሌክት እናደርጋለን። ምንድን ነው ሁለቱም ሊኩድም ሶሊድም ሳምፕልስ ሃቭ ቮሊዩም ዛት አር ቬሪ ኒርሊ ኢንዲፔንደንት ኦፍ ፕሬሸር። ከፕሬሸር ከግፊት ኢንዲፔንደንት ሆነ የጸዳ ሳምፕል አላቸው እነዚህ ሊኩድም ሶሊድም ማለት ነው። ቮሊዩም አላቸው፣ ይዘት የሚባል ነገር አለ። ኦኬ ጋዝ የሚይዘውም አሁንም የኮንቴይነሩ ነው፣ ፎርስ ስቴት ኦፍ ማተር ነው ጋዝ የሚባለው። እና ፕላዝማ ኦከርስ ናቹራሊ ኢን ዘ ኢንቴሪየር ኦፍ ስታርስ። ፕላዝማ የሚባለው ነገር በተፈጥሮ በከዋክብቶች መካከል ላይ ይገኛል ተብሎ የሚታሰበው ነገር ነው። ሶ ሌላኛው የፎርስ ስቴት ኦፍ ማተር የሚባለው ፕላዝማ አራተኛው ስቴት። ያው ሶስቱ ናቸው ዋናዎቹ ሊኩድ፣ ጋዝ እና ሶሊድ። ግን ያው ፕላዝማ የምንለው ደግሞ ፎርስ ስቴት ኦፍ ማተር ነው። ይሄ ብዙም ሬርሊ የምናገኘው ነገር ነው ማለት ነው። ስለዚህ
ጋዝ አሁን ለምሳሌ ፊኛ ፊኛ ድሮ ጻን ያንን ስንጫወት ፊኛ አሁንም ለዲኮሬሽን ምናም ሰዎች ሲጠቀሙት ፊኛ ውስጥ ጋዝ አለ ሶ አየር አለ ያ አየር ሼፕ የለውም ሼፑ ምንድነው የፊኛውን ሼፕ ነው በቃ ፊኛው የሚይዘውን ቅርጽ ነው የሚይዘው ማለት ነው ፕላዝማ የሚባለው gaseous state of matter ነው that contains appreciable numbers of electricity charged particles electrically charged የሆኑ particles-ን ያቀፈ ነገር ነው gaseous state of matter ነው gaseous state of matter ነው ፕላዝማ የሚባለው ማለት ነው ፕላዝማ ስቴት የሚባለው ለምሳሌ lightning ይሄ መብረቅ እንደዚህ ብርሃኖች comet tail እነዚህ የኳክብቶች እንትኖች አሉ እነዚህ ተወርዋሪ ኮከብ አብሪ ኮከብ ምናምን የሚባሉት solar wind star sounds ፀሐይ ራሱ በውስጧ ፕላዝማ አላቸው ይባላል interstellar gas clouds welding arcs fluorescent lights እነዚህ ፕላዝማ ነገሮች በውስጣቸው ፈሳሽ ነገሮች ግን የሚያበሩ እንደ ጋዝ የሆኑ ነገሮች አሉ ተብሎ ይታሰባል ሶ ይሄ ነው ማለት ነው ሶ ስለ ማተር physical state of matter ነው ይሄ 3.1 እንደ introduction ስለ physical state of matter በዚህ ያህል describe ያደርግላችኋል ለእናንተ በዚህ ደረጃ I think ይሄ በቂ ነው ሶ 3.2 እንቀጥል the kinetic theory of matter ነው እዚህ ጋር ደግሞ ያለው kinetic theory kinetic ሲባል እንቅስቃሴ movement አይደለ physics ላይ ይሄንን ነው የምናስተውሰው the state of matter ነው kinetic theory ላይ ስናወራ the state of matter and which substance are chemically the same but physically different are explained by the kinetic theory of matter kinetic theory of matter የሚባለው ነገር የሚገልጽልን ምንድነው የማተሩን state ማለት ነው ምንድነው the same ሆኖ chemically ተመሳሳይ ሆኖ physically ደግሞ different የሆኑ ነገሮችን የማተሩን state of matter የstate of matter የሆኑ ማተሮች chemically ተመሳሳይ የሆነ ባህሪያት ኖሯቸው ፊዚካሊ ደግሞ የተለያዩ ማተሮች የነሱ በኬሚካሊ የሚመሳሰሉ ማተሮችን የሚያወራልን ነው ካይኔቲክ ቲዮሪ ኦፍ ማተር የሚባለው ይሄ ምንድነው ምን አይነት ኤክስፕላኔሽን ነው የሚሰጠን በነቸር ዘ ሞሽን ኤንድ ሂት ኤነርጂ ማለት ነው የማተሮችን እንቅስቃሴ ሂት ኤነርጂ ወይም ደግሞ ይሄ በሙሉ ምንድነው የሚባለው ኬሚካሊ ኬሚካሉ ላይ ፎከስ የሚያደርግ ፊዚካሊ የተለያዩ ነገሮች ሊሆኑ ይችላሉ ግን ኬሚካሊ የሚያመሳሰላቸውን ማተሮች የሚያጠናልን ነው ካይኔቲክ ኤነርጂ kinetic theory of matter የሚባለው ማለት ነው according to the theory every substance consists of very large number of very small particles called ions atoms and molecules በዚህ ቲዮሪ የተነሳ አብዛኛው substance consists የሚያደርገው large number of ትንንሽ የሆነ particles-ን ይዛሉ ions-ን ይዛሉ atoms-ን ይዛሉ molecules-ን ይዛሉ so temperature ሲጨምር ይሄ ምን ይላል according to this theory ማለት ነው በዚህ በ kinetic theory of matter ላይ ምንድነው የሚለው temperature ሲጨምር ሙቀት ሲጨምር የነገሮች እንቅስቃሴ ይበዛል ወይም ደግሞ ይጨምራል motion of particles increase ያው kinetic የምትባለው አቃል kinesis ከሚል word የመጣ ስለሆነ motion ስለሆነ ትርጉሙ ከmotion ጋር ይገናኛል እና temperature ሲጨምር የነገሮች ፍጥነት እንደሚጨምር ደግሞ based የሚሆነው on kinetic theory of matter is based on እነዚህ assumptions based ይሆናል እስቲ እዚህ ጋር ወይ ነው እነዚህን ሐሳቦች claim አድርጎ ነው kinetic theory የሚቀርበው ማለት ነው so ፈተና ላይ ሊመጣላችሁ የሚችለው kinetic theory of matter is based on dash except ሊል ይችላል ከሚከተሉት በአንዱ kinetic theory based ሆኗል ካንዱ ውጪ ብሎ ሊያመጣ ይችላል ምርጫ ላይ ሊበላችሁ ይችላል ስለዚህ እነዚህን ማወቅ አለባችሁ አንደኛው all matter is composed of particles which are in constant motion ምንድነው የሚለው kinetic theory ዋና basementu ሁሉም particle የተገነባው constant የሆነ motion ካለው particle ነው ይላል the particle possess kinetic energy and potential energy እያንዳንዱ particle እያንዳንዱ ቁስ kinetic እና potential energy possess ያደርጋል ለ ሁለተኛው ሐሳብ ነው ሌላው the difference between the three states of matter is due to their energy content and the motion of the particles three states of matter አለ አይደል እነዚህ three states of matter የሚባሉት liquid solid እና gas እና የማተሮች ሶስት ስቴቶች ላይ ያለው ልዩነት ዲፈረንሳቸው ከምን አንጻር ነው ይላል ዘይር ኢነርጂ ኮንቴንስ ከያዙት ኢነርጂ ምንድነው ያዙት ካይኔቲክ ኢነርጂ ነው ያዙት ፖቴንሻል ኢነርጂ ነው ያዙት በሚለው ነው የሚለየው ይላል ሶ በእነዚህ ሶስት ሐሳቦች ነው ካይኔቲክ ቲዮሪ ኦፍ ማተር ቤዝድ የሆነው ሶ እነዚህ ነገሮች በደንብ ማወቅ አለባችሁ ፕሮፐርቲስ ኦፍ ማተር ላይ ደግሞ ቀጣይ ላይ ቺኒዮን ፓርት ለብቻው ደግሞ እንሰራላችኋለን ማለት ነው ይሄ ቪዲዮ በጣም ጠቅማችኋል ብዬ አስባለሁ ፕሊዝ ግን ይሄን ቻናል ሰብስክራይብ አድርጉ አበረታቱን እና መሰግናችኋለን ይሄንን ስለምታደርጉ ቀጣይ ፕሮፐርቲስ ኦፍ ማተር በሚል ኮንሰፕት ደግሞ እንገናኛለን በጥልቀት እያንዳንዷን እናያለን ለእናንተ ለፈተና በጣም
የሚረዳችሁ የሚያገዛችሁ እንዲሁም የተለያየ ጠቃሚ ነገሮችን የምታገኙበት በጣም ወሳኝ ቦታ ነው የመጣችሁት ይሄ ቻናል ለእናንተ ነው ቴንክ ዩ ሶ ማች ቴንክ ዩ